ከኤርትራ መንግስት ወዳገኘው ነው ምላሽ ሰናልፍ የኢትዮጵያ መከላከያ ኃይል ድንበር ተሻግሮ በኤርትራ ግዛት ይገኛሉ ባላቸው የሽብርተኛ ማሰልጠኛ ጣቢያዎች ላይ ጥቃት ሰንዝሯል ሲል የኢትዮጵያ መንግስት ማስተዋወቁን ዘግበናል። የኤርትራ መንግስት የማስተዋወቂያ ሚኒስቴር አቶ አሊ አብዶ ማምሻውን ለዝግጅት ክፍላችን መግለጫ ሰጥተውናል። ትዝታ በላቸው አነጋግራቸዋለች። አቶ አሊ አብዶ እንግዲህ እንደሚያቆጥ የኢትዮጵያ መንግስት በኤርትራ ክልል ውስጥ በሶስት ወታደራዊ ካምፖች ላይ ጥቃት አካሂጃለሁ ብሏል። የኤርትራ መንግስት መልስ ምንድን ነው? First aim is to divert the attention of their internal crisis and to vent out their frustration because this regime is so frustrated we don't give የመጀመሪያው ዓላማው በውስጥ ቀውሶቻቸው ላይ ያለባቸውን ትኩረት አቅጣጫ ማስለወጥና ያለባቸውን ተስፋ መቁረጥ ማስተንፈስ ነው። ምክንያቱም ይህ መንግስት ተስፋ የቆረጠ በመሆኑ ብዙም ቦታ አንሰጠውም። በመሆኑም እንግዳ ነገር አይደለም። ዛሬ የተለየው ነገር ምንድነው? ቀድሞ ይጮሁ የነበረው ተደበደብን ያሉ ነበር። አሁን ደግሞ እየጮሁ ያሉት እነርሱ እንደተደበደቡ ነው። ስለዚህም አስገራሚ የሚሆነው በዋነኛነት ኢትዮጵያንና የኢትዮጵያን ህዝብ እንዲገለልና እንዲገፋ ባደረጉ ያገዛዝ ጠባብ ፖሊሲዎች ምክንያት ላጋጠሙት የውጭ ቀውሶች ሌሎችን መወንጀሉ ነው። አዲስ አበባ ላይ ያለው አገዛዝ የውጭ ኃይሎችን ጥቅም ለማስጠበቅ ሲል ኢትዮጵያን የአካባቢያዊ አለመረጋጋት መድረክ አድርጓታል። ግን አቶ አሊ አብዱ ዛሬ የኢትዮጵያ መከላከያ ሰራዊት ከኢትዮጵያ ድንበር ከ16 እስከ 18 ኪሎ ሜትር ኤርትራ ድንበር ውስጥ የሚገኙ ራሚ፣ ገላሃቤን፣ ጊምቢ በተባሉ ሶስት ወታደራዊ ካምፖች ጥቃት አካሂጃለሁ ይላልና ይሄ ውነት ነው ሐሰት ነው? Issue is not whether it took place or not. For me it's not important because the regime has occupied Eritrean territory for the last 10 years. ተደረገ ወይም አልተደረገም የማለት አይደለም ጉዳዩ። ለኔ ቁም ነገር እሱ አይደለም። ምክንያቱም አገዛዙ የኤርትራን ግዛት ላለፉት 10 አመታት ባድመን ጨምሮ በኃይል ይዞ ይገኛል። ስለዚህ ጉዳዩ ለምን እንዲህ አይነት መግለጫ አሁን ወጣ ነው? ጉዳዩ መደረጉን ራሱ አምኗል። ይህ በሉዓላዊና የግዛት አንድነት ላይ የተፈጸመ የወረራ አድራጎት ነው። እናም ኤርትራን ከሽብር ፈጣሪ ቡድኖች ጋር ማገናኘት ሙሉ በሙሉ የፈጠራ ወሬ ነው። ኢትዮጵያ ውስጥ ያለው ችግር ዋነኛው ምክንያት የአገዛዙ ጠባብ ፖሊሲዎች ናቸው። እናም እኔ ከተላላኪ ጋር አልስማማም። ምክንያቱም የኢትዮጵያ አገዛዝ ወይም ወያኔ ተላላኪ ነው። እንዲህ አይነቶቹን የጸባ አድራጎቶች በኤርትራ ላይ ብቻ ሳይሆን በመላው የአፍሪካ ቀንድ ላይ እያነሳሱና እየነዙ ያሉት የውጭ ኃይሎች ናቸው። ይሁንና አቶ አሊ አብዱ የኢትዮጵያ መንግስት መግለጫ የሚለው የኤርትራ መንግስት ለምሳሌ ባለፈው ሰሞን የጀርመን ቱሪስቶችን ያገቱትን የአፋር ሸማቂዎችን ይደግፋል፣ ለዚህ ነው እዛ አካባቢ ጥቃት ያካሄድኩት በነኚ 3 ካምፖች ውስጥ ይላል። ወነት ውሸት አላሉንም። ይሄን ሊያረጋግጡልን ይችላሉ? At this point of our time I can't tell you the details because it has not reached our plate the details information what I'm trying to say. በአሁኑ ጊዜ ዝርዝሮችን ልነግርሽ አልችልም ምክንያቱም ዝርዝር መረጃ ገና እጃችን አልገባም። እኔ ለማለት እየሞከርኩኝ ያለሁት ተደርጎ ቢሆን እንኳ ሰበቦቹ ወይም ምክንያቶቹ በዋናነት የኢትዮጵያው አገዛዝ ውድቀት ናቸው። ኢትዮጵያ ውስጥ ምንም አይነት የውስጥ ቀውስ ካለ የራሱን ህዝብ የራሱን ሀገር በአፍሪካም አካባቢውን እንዲያምስ የሚገፉትን የውጭ ኃይሎች ጨምሮ የመጀመሪያው ተጠያቂ መሆን ያለበት የኢትዮጵያ መንግስት ነው። በመሆኑም ትክክል ይሁንም አይሁን እውነትም ይሁን ሐሰት ዋነኛው ጉዳይ በኤርትራ ግዛት ላይ ጥቃት ፈጸመን የሚል የእምነት መግለጫ ማውጣታቸው አይደለም። ዋነኛው ጉዳይ እነዚህ ሰዎች ላለፉት 10 አመታት የኤርትራን ግዛት በኃይል ይዘው መቆየታቸው ነው። ይህም በራሳቸው ኃይል ሳይሆን በውጭ ኃይሎች ነው። በኢትዮጵያ መንግስት በራሱ ቢሆን ኖሮ የኢትዮጵያ አገዛዝ አንዲትም ቀን እንኳ ኢትዮጵያ ውስጥ መቆየት አይችልም ነበር። ምክንያቱም ይህ አገዛዝ አብቅቶለታል፣ አልቆለታል። የርሶ መንግስት በሶስቱ ወታደራዊ ካምፖች ውስጥ የተካሄደውን ጥቃት አልገመገመም? የጥቃቱን ስንት ሰው እንደሞተ ወይንም የደረሰውን ጉዳት ገምግሞ አልገመገመም?
At this point of the time, I don't have any information about that kind of. አሁን ስለዚህ አይነት አጋጣሚ በጄ የሚገኝ አንዳችም ዝርዝር መረጃ የለም። መንግስቱ በአፋር ክልል የሚንቀሳቀሱ ሸማቂዎችን ወይንም ሌሎች ኢትዮጵያን የሚወጉ ኃይሎች ይደግፋል እንዴ? The regime in Addis knows that Eritrea, I can tell you loud and clear that we have solidarity with Ethiopian people because they are being marginalized. በግልጽና በጉልህ ልነግርሽ የምችለው እኛ ለኢትዮጵያውያን ድጋፍ እንሰጣለን። ምክንያቱም የኢትዮጵያ ህዝብ በራሱ መንግስት ከስልጣን የተገለለና ወደ ጎን የተተወ ህዝብ በመሆኑ ነው። በኢትዮጵያ ጉዳይ ከፍትህ ጎን ነው የምንቆመው። ሆኖም ኢትዮጵያ ውስጥ ያለው ችግር የውጪ ሀገሮች ድጋፍ ሳይሆን የራሱ የመንግስት ውድቀት ነው። አገዛዙ ፍትሃዊ ቢሆን ኖሮ በአለም በየትኛውም አገር የሌለ እንዲህ አይነት ውስጣዊ አስተዳደር ቀውስ አይኖረውም ነበር።